የኖህ ሚዲያ ተከታታዮች እንደምናላችሁ፣ አሁን የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ቀዳሚ ወዳደረግነው መረጃ እናልፋለን። ከተመሰረተ ከ112 ዓመታት ጀምሮ ውዝግብ ስለማያጣው የኢትዮጵያና የሱዳን ድንበር የኋላ ታሪክና አሁን ስላለበት ሁኔታ የምንላችሁ ይኖራል። በቅድሚያም ወደ አጫጭሮቹ መረጃዎች እናልፋለን። በቤንሻንጉል ጉሙዝ ክልል ሕግ ማስከበር ያልቻሉ አመራሮች ላይ እርምጃ እንደሚወሰድ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በቤንሻንጉል ጉሙዝ ክልል የመተከል ዞን ነዋሪዎች ጋር ውይይት አድርገዋል። በመተከል የሚታየውን ችግር ለመቅረፍ እርቀ ሰላምን ጨምሮ ሌሎች የመፍትሄ አቅጣጫዎች መቀመጣቸውንም ተገልጿል። በውይይቱ ላይም የሰላም ሚኒስትር ሙፈሪያት ካሚል፣ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ብርሃኑ ጁላ እና ሌሎች የመንግስት ከፍተኛ አመራሮች ተገኝተዋል። የዓለም ጤና ድርጅት በብሪታንያ ቅርጹን ለውጦ የመጣው የኮሮና ቫይረስ እጅግ አስጊ የሚባል አይደለም አለ። የድርጅቱ የጤና ነክ ጉዳዮች አደጋ ጊዜ ኃላፊ ሚኪ ራኒያን ትናንት በሰጡት መግለጫ በብሪታንያ ቅርጹን ለውጦ የመጣው የኮሮና ቫይረስ አስጊ እንደሆነ የሚያሳይ ምንም ጥናት የለም ብለዋል። በብሪታንያ ቅርጹን ለውጦ የመጣውን የኮሮና ቫይረስን በመፍራት ከ40 በላይ ሀገራት ወደ ሀገሪቱ የሚያደርጉትን የአየር በረራ ለጊዜው ማቋረጣቸውም ይታወቃል። በአዲስ አበባ የፖስት ቢል ተጠቃሚዎች ቁጥር በከፍተኛ ፍጥነት እየጨመረ መምጣቱ ተነገረ። በአዲስ አበባ ወጣቶች ዘንድ ኮንዶምን ከመጠቀም በላይ በቋሚነት ፖስት ፒል መውሰድ እየጨመረ ስለመሆኑ በአዲስ አበባ ጤና ቢሮ የእናቶችና ህጻናት ጤና አገልግሎት ዳይሬክቶሬት ዳይሬክተር ቤተልሔም ታዬ በተለይ ለብስራት ሬዲዮ ተናግረዋል። በተደጋጋሚ ፖስት ፒል ጥቅም ላይ ሲውል የመከላከል አቅሙን እያጣ እንዲሄድ እንደሚያደርገውና ያልተፈለገ እርግዝና እንዲከሰት ምክንያት እንደሚሆንም ባለሙያው አስረድተዋል። ሐዋሳ ከተማን ለማስዋብ 60 ሚሊዮን ብር ተበጀተ። በሐዋሳ ከተማ በተለምዶ ጥቁር ውሃ ከሚባለው ቦታ አንስቶ እስከ ሞኖፖል ድረስ 7.5 ኪሎ ሜትር የሚሸፍን ቦታ የማስዋብ ስራ ሊሰራ መሆኑን የከተማዋ መስተዳደሩ ለአዲስ ዘይቤ ገልጿል። ይህ የማስዋብ ፕሮጀክት በሶስት ዓመታት እንዲጠናቀቅ እቅድ የተያዘለት ሲሆን ግንባታውን የሚያከናውኑ ተቋራጮችን ለማወዳደር ግልጽ ጨረታ ይወጣል ተብሏል። ሙሉ በሙሉ በከተማዋ መስተዳደር ወጪ የሚገነባው ይህ የማስዋብ ስራ በጥቅሉ 60 ሚሊዮን ብር በጀት የተያዘለት ሲሆን ከዚህ ውስጥ 20 ሚሊዮኑ ከተያዘው በጀት ዓመት እንደጸደቀ በመስተዳደሩ የመሰረተ ልማትና እቅድ ቢሮ በጀት ሲቪክና ትብብር ሀብት አስተዳደር ዘርፍ እና ምክትል ስራ አስኪያጅ አቶ ታምር ቶማስ ለአዲስ ዘይቤ ገልጿል። በርካታ መዝናኛዎችን የሚያጠቃልለው ይህ የማስዋቢያ ፕሮጀክት የሐዋሳ ዩኒቨርሲቲ ዋናው ግቢ አካባቢ፣ አስተዳደራዊ አካባቢዎች፣ የልጆች መጫወቻዎችና መዋቢያ ቦታዎች እንዲሁም ሁለገብ እንቅስቃሴ የሚደረግባቸው ስፍራዎች የፕሮጀክቱ ዋና ዋና አካላቶች እንደሆኑ የአስተዳደር ህዝብ ግንኙነት ቢሮ ገልጿል። በዝርዝር ወደ ያዝነው መረጃ ስንመለስ ከአንድ ምዕት ዓመት በላይ ኢትዮጵያና ሱዳንን ያወዛገበ ድንበር በሁለቱም ሀገሮች የሚገኙ አካባቢው ነዋሪዎች የእኛ ነው ስለሚሉት ለም መሬት አሁን ስላለበት ሁኔታና ስለ ታሪካዊ ዳራው እንላችኋለን። የኢትዮ ሱዳን ድንበር አሁን ያለበት መልክ ምን ይመስላል? ባለፈው ሳምንት በርካታ የሱዳን ወታደሮች ከኢትዮጵያ በኩል በተሰነዘረ የሚልሻ ጥቃት መገደላቸው ተዘግቧል። ካርቱም ክስተቱን የደፈጣ ጥቃት ስትል ጠርተዋለች። ድርጊቱ የተፈጸመው በሚሊሻዎች እንደሆነ ተጠቅሷል። በኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ በኩል ክስተቱ ያልተስተባበለ ሲሆን ድንበር ጥሰው በገቡ ኃይሎች ላይ የተወሰደ ራስን የመከላከል አስፈላጊ እርምጃ ነውም ብለውታል። እንዲህ አይነት የድንበርተኞች ግጭት በተደጋጋሚ በኢትዮጵያ ሱዳን ድንበር ላይ ይከሰታል። ግጭቱ በቦታው የእኛ ነው በሚሉ ኢትዮጵያውያን አራሽ ገበሬዎችና የለም አካባቢው የእኛ ነው በሚሉ የሱዳን ጎረቤታሞች መካከል የሚከሰት ነው። ይህ ክስተት የተሰማው ደግሞ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተካሄደውን ህግ የማስከበር ወታደራዊ እርምጃ መጠናቀቁን በገለጹ ማግስት በመሆኑ ነገሩን ላልተረጋገጡ ፖለቲካዊ ትርጓሜና መላምቶች አጋልጦታል። የድንበር ግጭቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ በትዊተር ሰሌዳቸው እንዲህ አይነቱ ክስተት በሁለቱ ሀገሮች ያለውን ጥብቅ ቁርኝት አይበጥሰውም፣ እኛ ሁልጊዜም ችግሮቻችን በውይይት ነው የምንፈታው ብለዋል። ሁለቱ ሀገሮች ይህን ለዘመናት ያልፈታነውን የድንበር ችግር በተመለከተ ንግግር ጀምረዋል። ይህንንም የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ጽህፈት ቤት እሁድ ዕለት ነው ቀደም ብለው ያስታወቀው። የዚህን ድንበር የዘመናት ታሪክም ስንመለከት ኢትዮጵያና ሱዳን የሚጋሩት ድንበር እርዝመት 750 ኪሎ ሜትር ያካልላል። ነገር ግን ይህ ድንበር አብዛኛውን ርቀት ግልጽ በሆነ መንገድ መሬት ላይ አልተመላከተም። ይህን ለማስተጋጋሚ ንግግሮች ተጀምረው በተደጋጋሚ ተቋርጠዋል። በ19ኛው ክፍለ ዘመን የኛ ቅኝ ገዢዎች ያበጇቸው ድንበሮች ሱዳንን፣ ግብጽንና ሌሎች የሰሜን ምስራቅ አፍሪካ ሀገራትን የአሁን ቅርጽ መልክ ፈጥረውላቸዋል። ዶክተር ወንደሰን ተሾመ የተባሉ ተመራማሪ የአፍሪካ ቀኝ ግዛት ዘመን ድንበሮችን በተለይም የሱዳንና ኢትዮጵያ ድንበር ጉዳይ በተሰኘና በእንግሊዝኛ በተጻፈ ጥናታቸው እንደገለጹት የሁለቱ ሀገሮች ድንበር የአሁን ጊዜ ወሰን
በ1902 እና በ1907 የተደረጉ የአናሎግ ኢትዮጵያ የካርታ ላይ ምልከታ ስምምነቶችን መሰረት ያደረጉ ናቸው። በቅኝ ግዛት ወቅት በሱዳንና በኢትዮጵያ መሬት ላይ ለተመላከቱት ድንበሮች ኃላፊነቱን ተሰጥቶ የነበረው ሁነኛ ሰው የአይሪሽ ተጓዥና አሳሽ የነበረው ቻርለስ ሃንግዊን ነበር። የሱዳን ገዳሪፍ ብሉ ናይል ግዛቶች ከአማራ ክልል ጋር ይዋሰናሉ። በ1908 ነበር በሱዳንና በኢትዮጵያ መካከል ያለው ድንበር የተሰመረው። የአልፋሽቃ ማዕዘን ሱዳን ከኢትዮጵያ ጋር በይገባኛል የምትወዛገብበት አካባቢ ረዥም የግዛት ድንበር ነው ያላት። ሁለቱም ሀገሮች ለምነው የሚባለውን አልፋሽቃ አካባቢ እጅጉን ይፈልጉታል። ይህ በሁለቱ ሀገሮች አይን ውስጥ ያለው አካባቢ የአልፋሽቃ ማዕዘን ወይም የአልፋሽቃ ጥግ ተብሎ ይጠራል። በዚህ ድንበር ሁለቱ አቅጣጫ የሚገኙ ገበሬዎች ባሻገራቸው ያሉ ለም መሬቶችን ያማትራሉ። አልፋሽቃ ማዕዘን በደቡብ ምስራቅ ሱዳን ምስራቃዊ ገዳሪፍ የሚገኝ ለም መሬት ነው። አልፋሽቃ መሬት 250 ስኩዌር ኪሎ ሜትር የሚሸፍንና 600 ሺህ ሄክታር ለም መሬትን የሚሸፍን ነው። ለለምነቱ ምክንያት የሆኑትን እንደ አትባራ፣ ሰቲትና ባስላም ወንዞች በቅርብ ይገኛሉ። የሱዳን ባለስልጣናት አልፋሽቃ የሱዳን ግዛት ነው ይላሉ። አሁን በኢትዮጵያ እጅ ለምን ሆነ ሲባሉ የሱዳን መንግስት ከሀገሪቱ ጋር ባለው የትብብርና የመግባባት ስምምነት መንፈስ ነው የኢትዮጵያ ገበሬዎች ቦታ ሁናውን እያለሙት ያሉት ይላሉ። ሁለቱ መንግስታት ከዚህ ቀደም ይህንን አወዛጋቢ ድንበር በድጋሚ ለማስመር የጋራ ፕሮጀክቶችን ለመጀመርና የአካባቢው ሕዝብ ተጠቃሚ ለማድረግ ስምምነት ላይ ደርሰው ነበር። ቀደም ካለው አስተዳደር ጀምሮ የኢትዮጵያ መንግስት በሀገሬው ሕዝብ ሉዓላዊ መሬቱን ቆርሶ እየሰጠ ነው በሚል ተደጋጋሚ ወቀሳ ሲቀርብበት ነው የቆየው። እንደ አውሮፓውያኑ አቆጣጠር በ2014 የቀድሞው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የወቅቱ ሱዳን ፕሬዚዳንት ኦማር ሀሰን አልበሽር የውጭ ጉዳይ ሚኒስትሮቻቸውን ድንበሩ መሬት ላይ የሚመለከትበትን የመጨረሻ ቀን እንዲያሳውቁ መመሪያ አስተላልፈውላቸው ነበር። ሆኖም አወዛጋቢውን ድንበር መሬት ላይ የማመላከቱ ስራ እስከ ዛሬም አልተሳካም። ይህ የሚጀመረው ንግግርስ ለውዝግቡ የመጨረሻ እልባት ይሰጣል ወይ የሚለው በጊዜ ሂደት የሚታይ ነው የሚሆነው። ውድ የኖህ ሚዲያ ተከታታዮች መረጃው ይህ ነበር። ሌሎች አዳዲስ ወቅታዊ መረጃዎችን ለማግኘት የኖህ ሚዲያ ዩቲዩብ ቻናላችን ሰብስክራይብ በማድረግ ቤተሰባችን ይሁኑ።